ዛሬ ያው ሽንኩርት ተከላ ያካሂዳሉ ተመደብ ወደ ማሳ ያዛምታሉ። ስለ ሽንኩርት ተከላ አንዳንድ ነገር ለነገሩም ይችላል። ከመደብ ወደ ማሳ እያስተከል ስለሆነ ማሳየት ይችላል ማሳያሉ። በጣም አመሰግናለሁ አቶ ነሙት። ሽንኩርት ለመትከል ምን አይነት ማሳ መመረጥ አለበት? ለሽንኩርት መመረጥ ያለበት ማሳ ከተባይ ነፃ የሆኑ አትክልቶች ለሶስት አራት አመታት ያልተተከለባቸው መሬት ሆኖ አሸዋማ ሆማ ያቆር ማሳ መርጭ ተከላ ጀምረል። አሁን በነገርከኝ መሰረት ያ ለሽንኩርት ለመትከል መመረጥ ያለበት ማሳ ውሃ የማያቆር ጥቁር አፈር ከበርበሬና ከሽንኩርት ዝርያዎች ለአራት አመት ነፃ ሆኖ የቆየ መሆን አለበት። ማሳይን በዚህ መንገድ ከመረጥክ ማሳይን ስንት ጊዜ ደጋግሞ ማረስ አለብን? ሳይንሱ የሚለው ከሶስት እስከ አራት ጊዜ ደጋግሞ ማረስ ለሽንኩርት ጥሩ ነው ይላል። እኔ ግን እንደ አካባቢ ሁኔታ እንደ ማሳይ ጥራት አራት ጊዜ አርሼ አምስተኛው ላይ አሁን ተከላ እየተከልኩ እገኛለሁ። ማሳን ደጋግሞ ማረስ ጠቀሜታው እንደነገሩኝ ይችላሉ? ደጋግሞ ማረስ እንደኛ አካባቢ በጣም እጅግ ጠቀሜታ አለው። ምክንያቱም ጥቃቅን ተባዮች አሉ፣ ምስጥን፣ ትልን የመሰሉ እነዚያን ደጋግመን አርሰን በፀሐይ ካላስመታነ እነዚያ ትሎች ሊጠፉ አይችሉም። ስለዚህ የሽንኩርት መሬት የሆኑትን ቢያንስ ከአራት እስከ አምስት ጊዜ ደጋግመን በጋ ወቅት ጠብቀን በየአስራ አምስቱ ቀን ለውጥ ደጋግመን አርሰን ለፀሐይ ስናጋልጥ በአይን የማይታዩ ከመሬት ውስጥ የሚገኙ ጥቃቅን እንደ አካባቢያችን ከጥቁር አፈር ጋር የሚገኙ ተባዮችን ለማጥፋት ደጋግሞ ማረስ ጠቀሜታ አለው። ከዚህ ጋር አያይዞ የመሬት ለምነትን ይሰጣል እንደኛ አካባቢ ደጋግሞ ማረስ። ስለዚህ ደጋግሞ ማረስ እጅግ በጣም ጠቀሜታ አለው። አሁን እንደነገሩኝ እርሻን ደጋግሞ ማረስ አንደኛ ተባይና በሽታን በቀላሉ ያጠፋል፣ ሁለተኛ ደግሞ የአየር ዝውውር እንዲኖር ያደርጋል፣ ሶስተኛ የውሃ ስርገት በቀላሉ ውሃ እንዲሰርግ ያደርጋል። እስካሁን ደግሞ ሽንኩርቱን ወደ ማሳ ለማዛመት የሚያስፈልጉ ቁሳቁሶችን ንገሩ። የሰው ኃይል፣ መቆፈሪያ፣ ኤንፒኤስ እና ዩሪያ ከአርባ እስከ ሀምሳ አምስት ቀን ከሶስት ቅጠል በላይ የሆኑትን የሽንኩርት ችግኞች ወደ ማሳ አዘጋጅተን ለተከላ ይዘን ቀርበናል። አሁን እንደነገሩኝ ሽንኩርት ለመትከል የሚያስፈልጉ ቁሳቁሶች አንደኛ የሰው ኃይል፣ ሁለተኛ መቆፈሪያ፣ ሶስተኛ ኤንፒኤስ መዳበሪያ፣ ዩሪያ አራተኛ፣ ከአርባ እስከ ሀምሳ አምስት ቀን የሞላው የሽንኩርት ችግኝ። ይህንም የሚያስፈልጉ ቁሳቁሶችን ያው እርስዎም ወደ ማሳ ይዞ እንደቀረቡ ነው የማይቻለው። እሺ አቶ አንሙት፣ አሁን ምን ያህል ማሳ እንዲያዘጋጁ ስ አሁን ያዘጋጀኋት ማሳ አንድ ቃዳ አዘጋጅቻለሁ። እንደነገሩኝ የማሳው ስፋት አንድ ቃዳ ነው። አንድ ቃዳ ላይ የችግኝ ዝግጅት ለማድረግ ምን ያህል ዘር ያስፈልጋል? የዘሩ መጠን የሚያስፈልገውማ ሳይንሱ የሚለው ለአንድ ሄክታር አራት ኪሎ ግራም ዘር ያስፈልጋል ይላል። እኔ ግን ያዘጋጀሁት አንድ ቃዳ መሬት ነው። ለአንድ ቃዳ መሬት አንድ ኪሎ ግራም ዘር አዘጋጅቻለሁ። አንድ ኪሎ ግራሙን ዘር በስምንት መደብ አፍልቻለሁ። አቶ አንሙት እንደነገሩኝ ለአንድ ሄክታር ወይም ለአራት ቃዳ የሚያስፈልገው የዘር መጠን አራት ኪሎ ግራም ነው። የእርሶ ማሳ ደግሞ እንደነገሩኝ 0.52 ሄክታር ወይም አንድ ቃዳ ነው። ለዚህም የአንድ ኪሎ ግራም ዘር አዘጋጅቶ ትል 140 ካሬ ሜትር ላይ ስምንት መደብ አዘጋጅቶ የትል ዝግጅት ማድረጉን አይተናል። እስቲ አሁን ደግሞ አቶ አንሙት ምን አይነት ዝርያ እንደተጠቀሙና መቼ ማፍራት እንደጀመሩ ይነግሩኛል? የተጠቀሙት የሽንኩርት ዘር አዳማ ሬድ ይባላል። ማፍላት የጀመርኩት ሐምሌ 13 ቀን ነው። ሐምሌ 13 ቀን የፈላውን ፍል ጳጉሜ 5 በ53ኛ ቀን ወደ ማሳ ብተና ጀምሬያለሁ። ዘሩን ያመጣሁት ከወረታ ከገበሬዎች ህብረት ስራ ማህበር
በባለሙያ የተጠና ከተላይ ነፃ የሆነ ጊዜ ያልበላውን ንጹህ ዝርያ ምርጭ ነው ያመጣሁት። አሁን እንደነገሩኝ እርስዎ የተጠቀሙት ያው አዳማ ሬት ምርጥ ዘር ነው። ምርጥ ዘር መጠቀም ምን አይነት ጥቅም እንዳለው ልነግሩኝ ይችላል? ምርጥ ዘር አስፈላጊነቱማ አንደኛ ፍሬያማ ነው፣ ሁለተኛ ገበያ ተኮር ለገበያ ቅይር ያመቻል፣ ሶስተኛ ጊዜ አይሻማን ባጭር ጊዜ ስለሚደርስ ምርጥ ዘር እንደሚጠቅመን ስለምናውቅ ምርጥ ዘር ተጠቅሚያለሁ። እንግዲህ ለአንድ ቃዳ የሚሆነው 1 ኪሎ ግራም አዳማ ሬድ ምርጥ ዘር እንደተጠቀሙ ነግረውኛል። ያው ምርጥ ዘር ያጠቅሙን አሁን እንደነገሩኝ አንደኛ ጥሩ የሆነ ምርት ለማግኘት፣ ሁለተኛ ገበያ ላይ ተወዳድሮ ለመሸጥ ያው እርሶ እንዳሉት ይጠቅማል። ከአሁን ደግሞ ለአንድ ቃዳ የሚያስፈልገውን የግብአት መጠን ይንገሩኝ። የግብአቱ አጠቃቀምማ ለሄክታር 2 ኩንታል ኤምፒኤስ ወይም ዳፕ ያስፈልገዋል። በተጨማሪ 1 ኩንታል ዩሪያ ለሄክታር ሲያስፈልገው፣ የኔ የመሬቱ መጠን 1 ቃዳ ስለሆነ 50 ኪሎ ግራሙን ዳፕና 12.5ቱን ዩሪያ ቀላቅዬ አሁን ተከላ ላይ እየተጠቀምኩት ነው። 12.5ቱን በ20ኛው ቀን አረም እያረም ተጠቀመዋል። ትክክል ነው አቶ አንሙት። የሚያስፈልገው ግብአት መጠን ለአንድ ሄክታር 2 ኩንታል ዳፕ ወይም ኤንፒኤስ እና 1 ኩንታል ዩሪያ ነው የሚያስፈልግ። የእርሶ መሬት እንደነገሩኝ አንድ ቃዳ ነው። ለአንድ ቃዳ 50 ኪሎ ግራም ዳፕ ወይም ኤንፒኤስ እና 25 ኪሎ ግራም ዩሪያ አዘጋጅተዋል። እንግዲህ አሁን እየተከሉ ያሳዩ ይችላሉ። ምን ችግር አለ? ሁሉም ግዴ እየተከልን ያለ ነው ስለሆነ ማሳየት ይችላል። አያኑ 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 ወባዝ ሸማሽላሉ አያኑ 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 ወባዝ ሸማሽላሉ አያኑ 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 ወባዝ ሸማሽላሉ ከሰመ ትግራይ ነው። ያተካከሉ እንትን ማሳየው ከቦይ ቦይ 40 ሴንቲሜትር ነው ስፋቱ። መጠቀሚያ ሜትሬ ከነዚህ ጣጦች ውጪ 40 ሴንቲ ለክቼ ከነዚህ ውጪ ቦይ አወጣለሁ። ከቦይ ቦይ ስፋቱ ማለት ነው። እድም እንዳልኩት ሁሉ ከቦዩ እና ቦዩ መካከል 40 ሴንቲሜትር ስፋት አለው። ከ40 ሴንቲሜትሩ 2 መስመሮች አሉ። ሁለቱ መስመሮች ከመስመር መስመር 20 ሴንቲሜትር ወይንም በኔ 1 ስንዝር ከመስመር መስመር ይራራቃሉ። ከተክል ተክል 10 ሴንቲሜትር ይሄው በኔ ጣት 10 ሴንቲሜትር አረርቀን እንተክላለን። አሁን የመጀመሪያ መስመር አውጥቻለሁ። በሚቀጥለው አሁን እየሰራሁት ያለው ዳፕ እና ዩሪያ ለአንድ ቃዳ 50 ኪሎ ግራም ዳፕ እና 12.5 ኪሎ ግራም ዩሪያ ያለው አሁን መስመሩን አውጥቻለሁ። በመጀመሪያ መስመር ላይ እያንጠባጠብኩ ያለው ዳፕ እና ዩሪያ የተቀላቀለ ነው። ከዚያም በኋላ አፈር አለብሳለሁ። ከዚያም በኋላ በሚቀጥለው ችግኙን አፈሩን ካለበስኩ በኋላ ተከላ ጀምራለሁ። ይኸው እንደዚህ እያለበስነ ነው። አፈሩና ማዳበሪያው እንዲዋሃድ እየቀላቀልሁ እያለበስኩት ነው። ግኙ ከ40 እስከ 55 ቀን ነው ወይም 3 ቅጠሎች እንደዋጡ ነው። መጀመሪያ አፈርና ዩሪያ ቀላቅያለሁ። ከዚያም በኋላ ወደ ተከላው ነው መሄድ። ተከላ ስጀምር ከችግኝ ችግኝ 10 ሴንቲሜትር እንደሆነ ይሄው ወጣቴ እየለካው ነው። ተከላ ጀምሬያለሁ። አሁን እየሰራን ያለ ነው ከማሳ ዝግጅት ጀምሮ ማፍላት እስካሁን ድረስ ያው እየተጠቀምን ያለ ነው። በዚህ መንገድ እንደሆነ ያው አንተ ላይ ተማምን ተግባር ስራችሁ እንደዚህ መንገድ ያው ስራታችሁ በጣም ጥሩ ነው። አሁን ለሌሎች የሚያስተላልፉት መልእክት ካለ? ለሌሎች አርሶ አደሮች ልለው እንፈልገው ማንኛውም አርሶ አደር ቴክኖሎጂውንና ሳይንሱን ተቀብሎ ስንፍናን አስወግዶ የመለወጥ አቅም እንዲኖረው ነው።
በተለይ ቴክኖሎጂውን ተጠቃሚ እንዲሆኑ ነው ተጨማሪ መሰረት። ዛሬ እንዳየነው ስላ ሽንኩርት ተተካካል ከማሳ መረጣ አስቶ እስከ ተከላ ያለው ነገር አይተናል። ያው ለሽንኩርት መመረጥ ያለበት ማሳ ውሃ የማይቋጥር ውሃ ማንጣፋት የሚችል ጥቁር አፈር መሆኑን ያው እንትን ብለናል። በተጨማሪም የሽንኩርት ዝርያዎች ለአራት መታየል ያልተተከለ መሬት መሆን አለበት። መሬታችንን ደግሞ ያው ቅድመ ዝግጅት ከአራት እስከ አምስት ጊዜ አርሰን አላስልሰን የሽንኩርት ተከላ መከናወን እንዳለበት አይተናል። ያው ለመሬታችን ምን ያህል ዘር ያስፈልጋል የሚለውን አውቀን እንደ መሬታችን ልክ የሚያስፈልገውን ዘር ቀድመን ያው ከያለበት የተሻለ ዘር ምርጥ ዘር አምጥተን በመደብ የችግኝ ዝግጅት ካደረግን በኋላ ለተከላ ቅድመ ሁኔታዎችን ማመቻቸት አለብን። ያው ዘራችንን ከዘረን በኋላ ከ40 እስከ 30 እስከ 55 ቀን መደብ ላይ ይቆያል። 40 እስከ 55 ቀን ከቆየ በኋላ ወይም 3 ቅጠል ሲያወጣ ችግኛችንን አርሰን ባዘጋጀነው መሬት ማዛመት እንጀምራለን። እንግዲህ ያው ለአንድ ቀዳ መሬት የሚያስፈልገው ወይም ለአንድ ሄክታር የሚያስፈልገው የመዳበሪያ የግብዓት መጠን ማወቅ አለብን። ለአንድ ሄክታር 2 ኩንታል ዳፕ ወይም ኤንፒኤስ እና 1 ኩንታል ዩሪያ ያስፈልጋል። በተጨማሪም ለአንድ ቀዳ ደግሞ 50 ኪሎ ግራም ዳፕ ወይም ኤንፒኤስ እና 25 ኪሎ ግራም ዩሪያ ያስፈልጋል። ይሄንን ያው ካዘጋጀን በኋላ የሰው ኃይል እናዘጋጃለን። የማስማራችንን ያው የውሃ ቦይ በ40 ሴንቲሜትር ርቀት ያወጣን በ40 ሴንቲሜትር ቦይ ውስጥ ሁለት መስማሮችን ያወጣን የሽንኩርት ተከላ ስናስራቱን እናከናውናለን። ሽንኩርት ስንተክል አንደኛ ያው የዩሪያን ግማሽና ዳፑን በመሬታችን ልክ ያዘጋጀነው ዳፕ ሙሉ በሙሉ እንጠቀማለን። ካዋህድን በኋላ በተከላ ሰዓት እንጠቀማለን። ስንተክል መጀመሪያ መዳበሪያውን እናደርጋለን። ካደረግን በኋላ አፈር እናለብሳለን። አፈር እናለብሰው ለምንድን ነው? ዳፕና መዳበሪያውና ትሉ እንዳይገናኙ ነው። መዳበሪያና ትል ደግሞ ሲገናኙ የሆነ የማቃጠል ባህሪ ስለሚያመጡ ያ እንዳይሆን መጀመሪያ መዳበሪያችን ካንጠባጠብን በኋላ ባወጣነው አስማር ላይ በመቀጠል አፈር እያለበስን የተከላስና ስርዓታችን እናከናውናለን። ይህንን እያደረግን ያው ምርትና ምርታማነታችን ያው ማሳደግ እንችላለን ማለት ነው። እሺ በሉ አንሙት፣ ያው ስላደረጉልን ገለጻና ትብብር በጣም ነው ማመሰግን። ያው ሰላም ይቆዩ። እኔ ማመሰግናለሁ ጋሻ።